የህወሓት እንደራደር ነጠላ ዜማ የቁራ ጩኸት ነው። የዶሮ ቄራና የቁራ ጩኸት ከክፋቱ ኤክስፐርት መለስ ዜናዊ እስከ ጌታቸው ረዳ ፓትሪያሊክ አቡነ ጳውሎስ ወደ መለስ ዜናዊ ቤት ያመሩበት ሚስጥር የዛሬው ያዲስ ጊዜ መጽሔት ሚስጥሮችን አጋልጿል። ተወልደ ሰዬ ገብሩ አረጋሽና ሌሎች ስማቸው በገመናው ተነስተዋል። ያዲስ ጊዜ መጽሔትን ጽፍ ናምሩድ ከትቦታል። ቴዎድሮስ ይፋ ወድናንተ እንዲህ አቀርባለሁ። አብራችሁን ቆዩ። የህወሓት እንደራደር ነጠላ ዜማ የቁራ ጩኸት ነው። ህወሓት መራሹ ኢሃዲግ ለእርቅና ይቅርታ ቦታ የሌለው አረመኔ ለመሆኑ አብሮት በታገሉት ታጋዮቹ ላይ የፈጸመውና ያስፈጸመው ጭካኔያዊ ድርጊት ከበቂ በላይ ማስረጃ አሊያም ሚስጥር ነው። ህወሓት በጫካ ያለ በጫካ ህግ በሚገዛበት ዘመን ለእርቅና ሽምግልና የማይገዛ መሆኑን ለዛሬው በዚህ ጽሑፍ ለመግለጽ ባልነሳም ስልጣን ከያዘ በኋላ በእርቅና ሰላም ላይ የፈጸማቸውን ጥቂት አንኳሮችን በማንሳት እንቃኘው። ህወሓት መራሹ ኢሃዲግ ወደ ስልጣን እንዲመጣ የሲቪሉንም የወታደር ክፍሉንም የምሁሩንና የእምነቱን ዘርፍ ሲያምሰውና ኢትዮጵያን ቁልቁል ከ50 ዓመት በፊት ወደ ነበረችበት ሲወረውራት ሲንደረደር ያገባናል ያሉ ጥቂት ኢትዮጵያውያን የጫካዎቹን ሰዎች ለመናገር ሽማግሌ ቢልኩም ሆነ ራሳቸው በግንባር ቀርበው እረ በፈጠራችሁ ኢትዮጵያ ዙሪያውያን በጠላት የተከበበች ናትና እየሰራችሁ ያለው ነገር አያዋጣም ከሚለው ጀምሮ ሀገር በሌላት ጥሪት ያስተማረቻቸው ዜጎችን ከሥራ ገበታቸው ላይ ማባረር ሆነ እንዲሰደዱ ማድረግ ተገቢ አይደለም የሚል ምልጃ ቢያቀርቡም ህወሓት ለዚህ አይነቱ ክፋትና ሴራ ይቅርታ አልነበረውም። ህወሓት እኛ ጀት ያለውን ደርግ ስንዋጋ ጀት ይዘናል ነበርም በሚል ድንቁርና አየር ኃይልን ሲያፈርስ ወደብ ለኢትዮጵያ አያስፈልጋትም በሚል ሌላው ድንቁርናውን የኢትዮጵያን ህዝብ ለማኝ ደሃ ሲያደርግ የዩኒቨርሲቲዎችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁራንና አባላት የነፍጠኞች መፈንጫ ናቸው ብሎ ሲበታተናቸው እረተው የሚሉትን ዜጎች ምልጃ ገደል እየከተተ ነበር። ህወሓት መራሹ ኢሃዲግ በኢትዮጵያ ላይ በየጊዜው የሚፈጽማቸው ድርጊቶች በውጭ የሚገኙ ኢትዮጵያኖችና ለኢትዮጵያ የሚቆረቆሩ ወገኖች ተው የሚል ማሳሰቢያ ቢሰጡትም አልፈው ተርፈው የቅርብ ሰዎችን አማላጅ ቢልኩለትም ብረት ነካሹ ህወሓት ንቅንቅ አላለም። የሀገራቸው ጉዳይ ያሳሰባቸው የተቃዋሚ ፖለቲካ ፓርቲ አባላት ህወሓት መራሹ ኢሃዲግ ለብሔራዊ እርቅ በሩን ይክፈት የሚል ጥያቄ ሲያቀርቡ ከመሪያቸው መለስ ዜናዊ ጀምሮ የሚሰጡት መልስ አንድ አይነት ነበር። ማን ከማን ተጣላ ነውና ብሔራዊ እርቅ የሚባለው ይያሉ መለኪያቸውን በመሸታ ቤት ማይካቸውን በፓርላማ እየጨበጡ በህዝቡ ላይ ተሳልቋል። ህወሓት በ1990 ዓመተ ምህረት ህንፍሽፍሽ የምትለውን የዶሮ ቄራ ሴራዋን ስልጣን ከያዘች በኋላ ስትርገበገብ ወቅቱ ፓትሪያሊክ የነበሩት አቡነ ጳውሎስ ወደ መለስ ዜናዊ ቢሮ በማምራት መለስ ዜናዊን ከነተወልደ ሰዬ ገብሩ አረጋሽ ወዘተ ጋር ለመሸምገል ያደረጉት ሙከራ አርፈው ይቀመጡ በስራ የጣልቃ ይግቡ የሚል መስቀል አላሳልምም ታቦት አልሸኝም ስለዚህ ምን ያገቡታል አይነት ከአንድ ፋሽስት የሚጠበቅ መልስ ነበር የተሰጣቸው። ከሁሉም የሚገርመው ደግሞ የቂምና የክፋቱ ኤክስፐርት መለስ ዜናዊ በህንፍሽፍሽ ሳጥን አሽጎ እንጥላቸውን በስብሷል ሲል የተዘባበተባቸውን የትግል ጓዶቹን ካባረረ በኋላ በአካል ሳይገናኙ ሆነ በስልክ ሳይነጋገሩ መለስ ዜናዊ ከዚህ ዓለም በሞት ተለይቷል። በህወሓት ዘንድ
አሸናፊ ሆኖ ከመወጣው ቡድን ጋር የማይቆምና የማይሰለፍ ራሱ ብቻ ሳይሆን በሰብ ጭምር እንዲሸማቀቅ የሚደረግ ከመሆኑም በላይ ከዚ ከተተፋው ቡድን ጋር የታየ ቀጣይ እድሉ የተተፋውን ቆብ ማጥለቅ ነው። አሸናፊው ቡድን እንደ ቆሻሻ ቆጥሮ የጣላቸው የፈለገ ወዳጅና ዘመድ ባሸናፊው ቡድን በኩል ቢኖር ሰርግ ይቀርና ለቅሶ መድረስ በራሱ ወንጀል ነበር። ይህን መሰል ጭካኔ የመጣው የህዋት ለእርቅና ይቅርባይነት ቦታ ስለሌለው ነው። ሌላው ህዋት በይቅርታ ላይ የተዘባበተው በ1997 ዓመተ ምህረት ታሪካዊ ምርጫ ከተደረገ በኋላ የቅንጅት ከፍተኛ አመራሮች ወደ ወይኒ ሲወረወሩ የጀነራል ሚካኤል አምዶም እህት ማማጽዮን አምዶም በቅርቡ ያረፉት የወላይታ ገዢ የነበሩት ደጃዝማች ተክለወልድና ሌሎች ታዋቂና አዛውንት ኢትዮጵያውያኖች ህዝቡና ፓርቲው እንዲረጋጋ ለፖለቲካ እስረኞቹ አቶ መለስ ለእነዚህ ምረት እንዲያደርጉላቸው ላቀረቡት ጥያቄ የተሰጣቸው ምላሽ ያው የተለመደው እንብኝ ነበር። አሁን በቅርቡ እንኳን ወደ ትግራይ በመሸሽ ለ27 ዓመት ከኢትዮጵያ ህዝብ እየዘረፈ ያከማቸውን ትጥቅና ስንቅ ያሰለጠነውን ኃይል በመተማመን የጦርነት ነጋሪት በሚጎሽምበት ወቅት የለውጥ ኃይሉ ብርሃን የሰጠውን ሽምግልናን፣ ሃይማኖትን፣ በጎ ፈቃደኝነትን፣ መነጋገርን፣ መደማመጥን ወዘተ መሰረት አድርጎ ከሰይጣን ጋር የተጣባውን የህዋት በእርቅና በሽምግልና ይለዝባል በሚል ባንዳንድ በጎ አሳቢዎች ኢትዮጵያኖች አማካኝነት የተደረገው ጥረት እንደተለመደው እሳበልቶታል። ህዋትን እናቶች ጡታቸውን እያሳዩ ተንበርክከው ቢለምኑ የሃይማኖት አባቶች እንደየእምነታቸው መጽሐፍ ቅዱስና ቁርአን በእርቅና ስምምነት ላይ ያሰፈራቸውን ውድና የተከበሩ ቃላቶች እየተጠቀሱ ቢያሽጎረጉዱም ጆሮና ልቡ የተደፈነው ህዋት ምላሹ በሰውነት እንቅስቃሴ ወይንም ቦዲ ላንጉጅ በሚሉት ነጮቹ ለሁለተኛና ሶስተኛ ተመልካች ይገልጽ የነበረው ሁኔታ አሺሽ ከመምጉ የሰፈር ዱርዬ የባሶ እንብተኞች መሆናቸውን እንጂ ሀገር የመሩ እንደነበሩ ሲታሰብ በእጅጉ ያስደነግጣል። እርቁና ሽምግልናው ከመተ በኋላ የኢትዮጵያ መከላኪያን አርዶ ወደ ጦርነት የገባው ህዋት ባለፉት 10 ወራት በአማራውና በአፋር ህዝብ ላይ የፈጸመውና ያስፈጸመው ዘግናኝ ዘር ማጥፋት ድርጊት እንዲህ በቀላሉ በተወሰነ ገጽ የሚገለጽ አይደለም። ህዋት ባልተዘጋጀው የኢትዮጵያ መንግስት ኃይል ላይ ጦርነት ከፍቶ ቀርሞ አስተጥቆና አሰልጥኖ እንዲሁም ከፌደራል መከላኪያ፣ ፌደራል ፖሊስ፣ ደህንነትና መሰል ተቋማት ውስጥ በብዛትና በቁልፍ ቦታ ላይ የነበሩት የትግራይ ተወላጆች በመሆናቸው ውስጡን ቀርሞ በማሰባሰብና የነሱን ኃይል ማንንም ሊያቆመው የማይችል መሆን በሐሰተኛ ትርክትና ፕሮፖጋንዳ በማሰለፍ በከፈተው የዘር ማጥፋት ጦርነት ለጊዜው በርካታ ጥፋቶችን ቢፈጽምም እየተመታ በመምጣቱ የርቅና የሽምግልና ዘዴዎች እንዲሞክሩ አንዳንድ አዘናጊና የበለጠውን አናዳጅ ሐሳቦችን አመራሮቹና ግፉ በለው ሲሉ የነበሩት የፋሽስቱ ጥመኞች ያስተጋቡት ቢሆንም ጆሮ የሰጣቸው አለመኖሩ የህዋት ፋሽዝም ጥግ የደረሰ በመሆኑ ከጥፋቱ ውጪ ምላሽ እንደሌለ አስረጂ ነው። ናምሩድ ነበርኩኝ። የናምሩድን ጽሑፍ ቴድሮስ ይፋ ወድናንተ አደረስኩኝ። የህዋት እንደራደር ነጠላ ዜማ የቁራ ጩኸት ነው።